ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ከመካከለኛው ምስራቅ ቀጠና ተነስተን የአውሮፓን ሀያላን አቋም፣ የሩሲያና ቻይና፣ የሰሜን ኮሪያና የኢራንን ዓላማና ግብ እንዲሁም የምስራቅ አውሮፓን ወይም ባልካን ቀጠናን ዝርዝር ሁኔታ እንቃኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የዓለም ወቅታዊ ሁኔታ ለሰሚው ግራን ሆኗል። የተፈጥሮ አደጋዎች በብዙ ሀገራት ይሰማሉ። ሶማሊያን እንደመታውና በአርባ ዓመታት ወይም በአራት አስርት ዓመታት ታሪክ አጋጥሞም ይሁን ታይቶ እንደማያውቀው ከባድ ድርቅ፣ ኋላም ላይ የጎርፍ መጥለቅለቅ፣ የመሬት መንሸራተትና ሌሎች አደጋዎች ይጠቀሳሉ። እንግዲህ ይህንን ስናነሳ ዘንድሮ በዚህ የአውሮፓውያኑ 2024 ዘመን የመሬት መንሸራተትና ከባድ የጎርፍ አደጋ እዚህ አፍሪካ ውስጥ እንደ ኬንያና ኢትዮጵያ የመሳሰሉትን ሀገራትንም ጭንቅ ሆኖ መዝለቁ ይታወቃል። ይህንን ሁሉ የያዘችው ዓለም ዛሬ የሕዝብ ብዛቱ ጫናና ክብደቱ አስጎንብሷታል ነው የሚባለው። የንጹሐን አሰቃቂ እልቂት የሱዳን፣ የሶማሊያ፣ የአፍጋኒስታን ወዲያም ደግሞ የአሸባሪዎቹ ያልተገደበና ዘግናኝ ጥቃት፣ እነዚህ ሁሉ ተጠቃሾቹ ናቸው። የአሸባሪዎችን ዘግናኝ ጥቃት ስንመለከት በጣም በበርካታ ሀገራት እጅግ ብዙዎቹ አሸባሪዎች በገፍ የሚርመሰመሱባቸው ቀጠናዎች ንጹሐን ብቻ ተለይተው ሲገደሉና ደማቸው ሲፈስ የሚስተዋልበት ጊዜ የትየለሌ ነው። የመንግሥታት ከልክ ያለፈ ታጋሽነት ሳይሆን ቸልተኛነት ይህ ሁሉ ያመጣው መዘዝና ዳፋው ዛሬም ወደ ከፋ አዝማሚያ መሄዱ የሚታይባቸው ሀገራት ብዙ ናቸው። የሱዳንን የእርስ በርስ ጦርነት ስናይ እንዲሁም ደግሞ በኬንያና በሌሎችም ሀገራት ያሉ እንቅስቃሴዎች ሲቃኙ የወደፊቱ የአፍሪካ አህጉርስ ከድህነቱና ከስንፍናው አንጻር ወዴት ሊያመራ ይችል ይሆን የሚል ጥያቄን ያጭራል። በጋዛ ሰርጥ የእስራኤል ጥቃት የደረሰውን አጠቃላይ ውድመትና ሞት ዓለም አቀፋዊ ምርመራ ይደረግበት ዘንድ የሐማስ ኃይሎች ሐሳብ ማቅረባቸው ተነግሯል። የፍልስጤማውያኑ ተዋጊ አንጃ ሐማስ በጋዛ ሰርጥ የደረሰውን አሰቃቂ የእስራኤል ጥቃት በተመለከተ የአረብ ሊግ አስቸኳይ ስብሰባ ይቀመጥ ዘንድ ጥሪ አቅርቧል ነው የተባለው። ሐማስ የአስቸኳይ ስብሰባ ጥሪውን ያቀረበው ለአረብ ሊግ ብቻም ሳይሆን ለባሕረ ሰላጤው ትብብር አባል ሀገራት ጭምር መሆኑን የተገለጠው እስራኤል በጋዛ ሰርጥ ለያዘችውና ከአስር ወራት በላይ ለተቆጠረለት ጦርነት ከዓለም አቀፉ የወንጀለኞች ፍርድ ቤት ክስ ቢቀርብባትም እስካሁንም ግን ከጋዛ ሰርጥ ጥቃቱ አላስቆማትም። ይህንን ሲሉ በምሬት የሚገልጡትና የሚያወግዟትም ብዙዎች ናቸው። በዚህ ወቅት ከኢራንና ከሄዝቦላ ከባድ የጥቃትና የበቀል በትር የምትጠብቀዋና ሊሰነዘርባት ይችላል ተብሎ የሚፈራላት እስራኤል ለአጻፋው ስታማትር በየቅጽበቱ ግን አዳዲስ ዜናዎች ይነገራሉ። ዛሬ ከወደ ሦስቱ የአውሮፓ ሀያላን እንግሊዝ፣ ፈረንሳይና ጀርመን የወጣው መረጃ እንደሚያሳየው ኢራን ዊል ቤ ሪስፖንሲቢሊቲ ፎር አታኪንግ ኢስራኤል ዋርን ፍራንስ አንድ ጀርመኒ። ምክንያቱም ለዚህ ለሦስቱ የኢስሪ ወይም የአውሮፓ ሀያላን ቁጣና ለኢራን ማስጠንቀቂያ መስጠት ያበቃቸው ጉዳይ የአሜሪካ የእጅ አዙር ጉትጎታ ወይስ ደግሞ በራሳቸው ስለ መካከለኛው ምስራቅ ቀጠና ምድር የሰላም ጉዳይ ተጨንቀው? ያማ ቢሆን ኖሮ እስከ ዛሬ ስለ ፍልስጤማውያኑ ከልክ ያለፈ ዘግናኝ እልቂት ስለምን አልገደዳቸውም አውሮፓውያኑ ሀያላን? ዛሬ ስለምን ቁጣ ቁጣ አላቸው? ወዲህስ ስለምን ማስጠንቀቂያ መስጠት ፈለጉ? በኢራን እምብርት ስለተገደሉት የሐማሱ ከፍተኛ መሪ ኢስማኤል ሃንያስ ጉዳይ በዚህ መልኩና በዚህ ልክ ያስጠነቀቁበት ቀርቶ የሰጡት አስተያየትስ ነበር ወይ? ሁሉም ጥያቄ ብቻ ነው። ነገር ግን አውሮፓውያኑ ደግመውና ደጋግመው ኢራንን እንዲች ብላ አንዲት ጋት ተራምዳ
እስራኤል ላይ ጥቃት እንዳትፈጽም ሲሉ ዛቻና ማስጠንቀቂያ ሆኖ ወጥቷል። የእስራኤል ደህንነት ተቋማት ባወጡት አዲስ መረጃ ደግሞ ቴህራን ቢበዛ በቀናት ውስጥ በቴል አቪቭ ላይ ከባድ ጥቃት ተሰነዝራለች የሚል እምነት እንዳላቸው ይገልጣሉ። የእንግሊዝ፣ የፈረንሳይና የጀርመን መሪዎች በሰጡት ማስጠንቀቂያ ኢራን በመካከለኛው ምስራቅ ቀጠና ምድር ተጨማሪ ውጥረትና የጥቃት እርምጃ መውሰድ ኢራንን ከፍላይ ማትጨርሰው ዳ ሊያከናንባትና ከማትወጣውም ከማትወጣውም አዘቅት ውስጥ ሊከታት ይችላል ሲሉ ነው ያስጠነቀቁት። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንና የጀርመኑ መራሄ መንግሥት ኦላፍ ሾልዝ በጋራ ባስተላለፉት ጥሪ ኢራንና አጋር አባሮቿ ማለትም የጋዛ ሰርጦቹ ሐማስ፣ የአልቃሳም ብሪጌድ እና የኢስላሚክ ጅሃድ፣ ከሊባኖስ የሄዝቦላ፣ ከኢራቅ የከታይብ ሄዝቦላና የኢስላሚክ ሬዚስታንስ እንዲሁም ከየመን ሐውቲዎችን የመሳሰሉትን ኃይሎች ራሷን ዋናዋን ግንዷን ኢራንን ጨምሮ በእስራኤል ላይ አንዲት እርምጃ እንዳይወስዱ ከወዲሁ ማስጠንቀቂያና ዛቻው ከፍቶ እየተነገረ ነው። ቴህራን ከመሐልም ብርቷ የተገደሉባትን የሐማሱን ከፍተኛ መሪ ኢስማኤል ሃኒያን ደም ሳትበቀል እንደማትቀመጥና እንደውም በቀናት ውስጥ ለዚያ መሰሉ እርምጃ መሰናዳቷን የእስራኤል የደህንነት ተቋማት ይገልጣሉ። እስራኤል በተህራን ከተማ ለተፈጸመው የሐማሱ ፖለቲካ ቢሮ ኃላፊ ኢስማኤል ሃኒያ ግድያ እጅ የለበትም ስትል ከራርማ፣ በቅርቡ ግን ባለፈው ሳምንት ከሃኒያ ግድያ በስተጀርባ እጇ ስለመኖሩ ፍንጭ መስጠቷ ተሰምቷል። ኢራን ማንም ቢያስጠነቅቅ፣ ማንም ቢዝት፣ ማንም ቢፎክር ስትል በእስራኤል ላይ የበቀል በትሯንና ቁጣዋን ለማውረድ በከፍተኛ ደረጃ ተዘጋጅታ ቆማለች ሲሉ የወታደራዊ ተንታኞቹ ስጋታቸውን ያጋራሉ። የኢራን ዛቻ የሐማስ ከዚያ ከጋዛ ሰርጥ በእስራኤል ላይ አነጣጥሮ ማቆተም እንዲሁም ከሊባኖስ ምድር በስተ ሰሜን በኩል ያለው የሊባኖሶ ታጣቂ አንጃ ሄዝቦላም በዚህ ሂደት ውስጥ ባሉበት በዚህ ሁሉ አጋጣሚ ግብፅ፣ ኳታርና አሜሪካ የማሸማገል ሥራቸውን አጠናክረው ለአንድ ውሳኔ መድረስ አለባቸው ሲሉ የሦስቱ የአውሮፓ ኃያላን መንግሥታት ቀድመው ይመክራሉ። ኢራንን እንደዚህ ለበቀል ትይዘው ትጨብጠው አሳጥቶ በእልህ ያጦዛት ደግሞ የተጠናከረ የደህንነት ጥበቃ አለኝ እያለች ስታወራና ስታስወራ ቆይታ በዚያ መልኩ ከእምብርቷ ላይ ጥቃቱ መፈጸሙ ይብሱን በቺፌ ቁስል ላይ አሲድን የሆነባት ኢራን የሃኒያ እንግድያ በተመለከተ ያወጣችው መረጃ ደግሞ በታዛቢዎቹ ዘንድ እንዴት ነው የሚል ነገር አስነስቶባታል። መጀመሪያ ላይ ከኢራን የወጣው መረጃ ሃኒያ የተገደሉት ከሁለት ወራት በፊት በተራቀቀና በስውር ተላልፎ ገብቶ በተጠመደ ፈንጂ በርቀት መቆጣጠሪያ የተፈጸመ ጥቃት ነው ሲባል ቆይቶ በኋላ ላይ ደግሞ የለም፣ ሃኒያ የተገደሉት በከባድ መሳሪያ ጥቃት ነው መባሉ እስከዚህ ድረስ የኢራንን የደህንነት ተቋማት ጉዳይ ጥያቄ ያስነሳ ሆኗል። ምንም ይሁን ምንም ግን ኢራን ለተገደሉት የሐማሱ ከፍተኛ መሪ የበቀል ምላሿን ለመስጠት አፍጥጣ ቆማለች ነው የሚባለው። ለዚህ ነው ቢበዛ ቀናትን ብቻ ነው የሚወስድባት የሚባለው። እስራኤል በጋዛ ሰርጥ ያዘችው የተጠናከረ ጥቃት ከሚነገረውም በላይ ዘግናኝ መሆኑ ሲገለጥ፣ በዚህ ሰሞን ደግሞ በካንዮኒስ ያሉ ነዋሪዎች አካባቢያቸውን ለቀው ይወጡ ዘንድ መታዘዙ የጋዛ ሰርጥን ነዋሪዎች ከመሸሽቶ ወደ ሞት የሚል አሳዛኝ መግለጫ አውጥቶባቸዋል። የጋዛ ሰርጥ ነዋሪዎች ለበርካታና ለተደጋጋሚ ጊዜ መፈናቀላቸው ይነገራል። የተባበሩት መንግሥታት ድርጅት ባወጣው ሪፖርቱ ባለፉት ጥቂት ቀናት ብቻ ከ75,000 በላይ ፍልስጤማውያን ከመጠለያቸው መፈናቀላቸውን ያሳያል። የአውሮፓ ኃያላን መንግሥታት እንግሊዝ፣ ጀርመንና ፈረንሳይ ለኢራን ከባድ ማስጠንቀቂያ ሲሰጡ፣ አሜሪካ ከኢራንና ከሄዝቦላ በእስራኤል ላይ ለተነጣጠረው ከባድ ጥቃት የመከላከል ስትል የጦር አውሮፕላን ተሸካሚዎቹን የጦር መርከቦቿን በዚያ የመካከለኛው ምስራቅ ቀጠና ባሻቸው አቅጣጫና መጠን ይቀዝፉ ዘንድ ማስፈሯ ተሰምቷል። የአሜሪካው የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ ኦስቲን ሰሞኑን ከእስራኤል አቻቸው ዮአፍ ጋላንት ጋር ከመከሩ በኋላ አሜሪካ የዩኤስኤስ ጆርጂያ የሚሳይል ተኳሽ የባህር ሰርጓጅ የጦር መርከቦቿን
ወደዚያው የመካከለኛው ምስራቅ ቀጠና ማንቀሳቀሷን የፔንታጎኑ አፈቀላጤ ሜጀር ጀነራል ፓትራይደር አስታውቀዋል። አሜሪካ የአብርሃም ሊንከን የጦር መርከቧንም በእስያ ፓሲፊክ ማስደፈጧ ሲነገር፣ የቴዎዶር ሩዝቬልትን ደግሞ ከዚህ ቀደም በመካከለኛው ምስራቅ ቀጠና ማስፈሩ አይዘነጋም። አሜሪካ ባለፈው ሳምንትም ተጨማሪ የባለስቲክ ሚሳይሎችን ያጠመዱ የባህር ሰርጓጅ የጦር መርከቦቿን ወደዚያው መላኳ ይታወቃል። በእስራኤል ከባድ ጥቃት የባሰ እልህ መግባቱ የሚነገርለት ሐማስ በበኩሉ ባወጣው መግለጫው በዚህ ሳምንት በሚደረገው የታጋቾችና የእስረኛ ልውውጥ ጉዳይን በተመለከተው ውይይት እንደማይካፈል አስታውቋልም ነው የሚባለው። ይሁንና ግን ሐማስ ይህንን ያስታወቀው እሁድ ዕለት አመሻሽ ላይ ባወጣው መግለጫው ነው። ጥቂት ዘግይቶ በወጣ መረጃ ደግሞ ሐማስ በአሜሪካ የቀረበውን የድርድር ጥያቄ መቀበሉን የገለጠው ተብሏል። አሜሪካና እስራኤል አፍላፍ ገጥመው ከሚዶልቱት እስከ እያንዳንዱ እንቅስቃሴ ድረስ ሁሉንም ኢራን በነቂስና በቅርበት እየተከታተለችው መሆኑን አስታውቃለች። ዛሬ ዓለም በእስራኤልና በሐማስ መካከል ያለውን አስከፊ ጦርነት ማብቂያውን ቢጠብቅም እየሆነ ያለው ግን ጦርነቱ ይብሱን ወደ ተመሰቃቀለና የከፋ አዝማሚያ እንዲያውም የበርካታ የቀጠናውን ሀገራት ማነካካቱና ወደ ባሰ እልህና የበቀል ስሜት ውስጥ መግባቱን ሆኗል። ወዲያ ማዶ ደግሞ ሩሲያና ዩክሬን የገቡበት ጦርነት ከሁለት ዓመታት በላይ ዘልቆም ጠለስ ከማለት ይልቅ ዛሬ ላይ ዩክሬን ወደ ማጥቃት፣ ሩሲያ ወደ መከላከል ምዕራፍ ገብተዋል የሚል የምዕራባውያኑ ብዙሃን መገናኛ ዘገባ ይራገባል። ሩሲያና ቻይና፣ ሰሜን ኮሪያና ኢራን በአንድ ምዕራፍ ተሰልፈውና ተጥፈው ለምዕራባውያኑ ጠንቃቸውን ጋርጠዋል ወይም ደግሞ ሰይፋቸውን ስለው ቆመዋል በሚል በየሰዓቱ የሚወጣው መረጃ ሁሉ የምዕራቡን ዓለም ሀገራት መንግሥታት እረፍት የነሳና መቆሚያ መቀመጫ አሳጥቶ ራሳቸውን ለመጠበቅ ዘብ እንዲቆሙ አብቅቷቸዋል ነው የሚባለው። ከሺህ ጦረኛ አንድ ወሬኛ ይሏል አበው ኢትዮጵያውያን። ሩሲያ ከኩርስክና ከሌሎች ግዛቶች በተለይም የድንበር አካባቢዎቿ ዜጎቿን ማስወጣት ጀምራለች ነው የተባለው። በዚያ ሂደት ውስጥ ባሉት ሩሲያና ዩክሬን በሩሲያ እጅ ያለው የዛፖሪዚያ የኒውክለር ጣቢያ አካባቢው በከባድ የእሳት ቃጠሎ ከከፋ ስጋት ላይ ወድቋል ነው የተባለው። ዛሬ በተሰማ መረጃ የዚያ የአውሮፓ ትልቁ የኒውክለር ጣቢያ ዛፖሪዚያ በሩሲያ እጅ ነው የሚገኘው። ሩሲያ ምናልባት በደቡባዊ ክፍሏ ኩርስ ግዛት የዩክሬን ኃይል አይሎ መገፋቷና ጥቃት ገብቶኛል ብላ ካሰበች እዚህ ጋር ነው እንግዲህ የበላችሁ ያገሳታል፣ በላይ በላዩ ያጎርሳታልን የሚሆነው ጉዳይ። ዩክሬን ከላይ ትሮጣለች፣ ሩሲያ ግን መሬት ሰርጋ ገብታለች የሚል መረጃ ገዝፎ እየተነገረ ነው። እናም ሩሲያ በዚህ ጉዳይ ላይ ዩክሬን ማጥቃቷ ዘንበል ብሏል ካለች የኒውክለር ጦር መሳሪያዋን ቁልፉን ልትጫነው ትችላለች። አሁን ታዲያ ስጋቱ ይሄ ነው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዚህ ደረጃ ይህ ቀን እንዳይመጣ፣ ይህ ቀን ከመጣ ግን ሩሲያ ሉዓላዊነቷ ተደፍሯል ወይም ደግሞ ተነክቷል ብላ ባሰበች ቅጽበት የኒውክለር ጦር መሳሪያዋን ልትጠቀም ትችላለች ሲሉ ያስጠነቀቁት ገና ያኔ እንደ አውሮፓውያኑ አቆጣጠር በየካቲት 24 2022 ዩክሬንን በወረሩ በሦስተኛው ቀን መሆኑን ልብ ማለት ያሻል። ውድ ተመልካቾቻችን የዛሬን በዚህ አበቃሁ። በሌላ ዝግጅት ተመሳሳይ ርዕሰ ጉዳይ ይዤ ጠብቃችኋለሁ። እስከዚያው